በነገራችን ላይ እኔ ብዙ ጊዜ ካፌዎች ወይም ደግሞ የሆነ ቦታ እንዲሁም ታክሲ ውስጥ ማለት ነው ያጋጠመኝ ነገር ነው። አንዳንድ ወንዶች ሴት ልጅ እንደዚህ አለችኝ፣ እንደዚህ ብላኝ፣ እንደዚህ ብያት የሚለውን ነገር እንደ ጀብድ ወይም ደግሞ እንደ ትልቅ ነገር ነው የሚያዩት። በቃ እነሱ ከእነሱ ውጭ ሌላ ወንድ ያለ ራሱ አይመስላቸውም። እና ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩኝ ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉኝ። ነባሮች እንኳን ደህና ቆያችሁኝ። ዛሬ እንግዲህ አንድ ነገር ለማለት ነው የመጣሁት፣ ከርዕሴም እንደምትመለከቱት ማለት ነው። በነገራችን ላይ ይህን ብዙ ጊዜ ብዙ ቪዲዮ ሰርቻለሁ በዚህ ጉዳይ ብዙ ነገር ብዙ ለምን እኔ ያየሁትን ነገር አያስችለኝም። ኮሜንት ራሱ የልባችሁን እንድትናገሩ አያደርግም። የልባችሁን መተንፈስ ራሱ አትችሉም፣ ልክ እንደ ማውራት ማለት ነው። እና አንዳንድ ጊዜ ኮሜንት ምን አለ በቮይስ ቢሆን ብዬ እመኛለሁኝ። እሱ ምንድን ነው፣ አሁንም ድረስ አለ ሴቶች በወንዶች ብሬን ተበላው፣ እንደዚህ ሆንኩኝ፣ እንደዚህ አደረገኝ። በጣም ብዙ ቪዲዮ፣ በጣም ብዙ ሰዎች አላችሁ፣ በጣም ብዙ ልጆች አላችሁ። እና እኔ እንኳን ዩቲዩብ ላይ ቪዲዮ በጣም በፊት ዩቲዩብ ላይ አላይም ነበር፣ በነገራችን ላይ ቪዲዮ አላይም። ቴሌቪዥን ምናምን እንደዚህ የአረብ ድራማ ምናምን ነበር የማየው። እና ግን በጣም ብዙ ቪዲዮ አያለሁኝ፣ አሁን ላይ በጣም ብዙ አያለሁኝ። ቲክቶክ ላይ ራሱ ተቆራርጦ የሆነ ቪዲዮ ሲቀርብ እኔ በቃ እንደምንም ብዬ ፈልጌ ዩቲዩብ ላይ ገብቼ ሙሉን አያለሁ። በጣም ነው የምሰማው፣ በጣም ነው የማየው። እና ከዛ አንጻር አሁንም ድረስ አለ እላለሁኝ። ይሄ ነገር ማለት 2007 2008 2009 ላይ የጀመረ እስካሁን ድረስ አሁንም ድረስ አለ። እሱ ምንድን ነው፣ አረብ ሀገር ያሉ እህቶች ብቻ አይደሉም፣ ዩሮፕ ሀገርም የሚኖሩ አሜሪካም የሚኖሩ የተለያየ ሀገር የሚኖሩ ሴቶች ይሸወዳሉ፣ በትንሽ ነገር ይሸወዳሉ። እና እስቲል ግን በብዛት አረብ ሀገር ያሉ እህቶቼ ናቸው በጣም የምትሸወዱት። እኔም አረብ ሀገር ነበርኩ፣ ግን እኔ እንደዚህ ብር ተበልቼ አላቅም። እኔ ተበልቼ አላቅም ራሴ ፈልጌ ካላደረግኩ በስተቀር። እንዲሁም መቼት ብዙዎቻችን ያው ጓደኛ ይኖረናል፣ ባል ይኖረናል፣ ፍቅረኛ ይኖረናል። ብቻ ሲኖረን የምንወደው ከሆነ በተለይ እሱን ለማስደሰት የማናደርገው ጥረት የለም። ግን አንዳንዶቻችሁ ግን በፍቅር ጊዜ ያደረጋችሁትን ስትጣሉ ታወጡታላችሁ ሚዲያ ላይ። ምክንያቱም በፍቅር ጊዜ ያደረግሽውን ነገር ለሚዲያ ላይ ታወጫለሽ። ወይም ደግሞ እኔ ብሆን እኔ አርፌ ቁጭ ነው ብለው ሚዲያ ላይ ወጥቼ እሱ እንደዚህ ብሬን በላብኝ፣ እንደዚህ አደረገኝ ምናምን አልልም። እና አሁንም ድረስ አላችሁ ብዙ ሴቶች ለወንድ ብር የምትልኩ። እና አንዳንድ ጊዜ ወደሽ ከተደፋሽ ቢረግጡሽ አይክፋሽ የሚባል አባባል አለ። እና ብዙዎቻችን ለእናት ለአባታችን 50 ሺህ ብር 60 ሺህ ብር 70 ሺህ ብር የማንልከውን ለወንድ ልጅ ግን እንልካለን። እኔ እውነት ለመናገር ለቤተሰቦቼ ለእነሱ ከማድረግ ወደ ኋላ አልልም። እኔ ብዙ ጊዜ ያለው ዩቲዩብ ላይ ቤተሰብና እህታማቾች ወንድማማቾች ምናምን በገንዘብ በውርስ ምናምን ሲጣሉ እና እኔ ግን በጣም ይገርመኛል። ማለት ጥረኑ ለምንሄድ አለም ሲተረማመሱ ሳይ በጣም ነው የሚያዝነው። እንኳን ሴት ልጅ አረብ ሀገር፣ እኔ እዚህ ስንት ነገር ቤተሰቦችን ትቼ እስቲ ራሱ ማለት ነው ስደት ስትመጡ ለውሃው አዲስ ናችሁ፣ ለምግቡ አዲስ ናችሁ፣ ለሁሉም ነገር አዲስ ናችሁ። ገባችሁ አይደለ? ያንን ነገር ትታችሁ መታችሁ እዚህ ጋር ነኝ እኔ። በነገራችን ላይ ኢትዮጵያ የሚኖሩ ሰዎች ከቤተሰቦቻችሁ ውጪ ገንዘቡን ከዛፍ የሚሸመጡት ነው የሚመስላቸው። እመቤቴን ነው የምላችሁ። አሁን አንዳንድ ጊዜ ራሱ ብቻ የሆነ ሰው ወይም እኔ አንዳንድ ጊዜ ይገርመኛል። 1 ሺህ ብር 2 ሺህ ብር 3 ሺህ ብር ስደት ላይ የምንሆነው ልጆች ትርጉም ያለው አይመስለንም። ግን ያቺ 1 ሺህ ብር ለእናቴ 2 ኪሎ ቡና ልገዛላት ትችላለች፣ ወይም ደግሞ 1 ኪሎ ቡና ሊገዛላት ይችላል። ገባችሁ አይደለ? እናቴ ወይም ደግሞ ያቺ 1 ሺህ ብር እናቴ ሰው ለመጠየቅ ገንዘብ አታ አራስ ለመጠየቅ ሊሆን ይችላል፣ የተለያየ ማህበራዊ ጉዳዮች እነሱን ለመጠየቅ ገንዘብ አታ ቤት ተቀምጣ ሊሆን ይችላል። ያችን ብር ግን ብልክላት ለእናቴ በጣም ብዙ ትርጉም አላት፣ በተለይ ገጠር ላሉ እናቶች ማለት ነው። እኔ ገጠር ላለችው እናቴ 1 ሺህ ብር ለእሷ በጣም ብዙ ነው፣ በጣም ብዙ ቀዳዳ ነው የሚሸፍንላት። እኔ እናቴ አንዳንድ ጊዜ ገጠር ሲሄድ ወይ ብር ያንሰኛል ወይም ደግሞ ምናልባት ባንክ አካባቢያችን ላይኖር ይችላል እና በጣም ትገርመኛለች።
እናቴ ብር የለሽም እላታለሁ ማለት ነው። ስንት የምፈልጊው ልጅ ትለኛለች። ስንት አለ ስማ፣ 300 ብር አለች። ከየት አመጣሽው ስጋት? እንደዚህ አድርጌ እዚህ ጋር ቀንሽ አስቀምጭ። ለምን መሰላችሁ? ገጠር ያሉ እናቶች ገቢ የላቸው። በቃ የሆነ ነገር ሲያደርጉ ካላቸው ላይ እህል፣ ጥራጥሬ ምናምን ሽጠው ነው በዛ ወጮ በርበሬ ገዝተው የሚመጡት። ያላቸውን ነገር የሆነ በቃ ገበሬ እንደዛ ነው እንጂ የወር ገቢ ወይም በየቀኑ የሚያገኙት ሳንቲም የላቸውም። ግን ቢሆንም እናቴ ያቺ 300 ብር ለእሷ በጣም ብዙ ናት። በጣም ብዙ ብር ናት። በጣም ብዙ ማለት ነው። ስለዚህ ለእናቶቻችን ልከን የማናውቀውን ብር እንኳን 50 ሺ ብር እንደው 3 ሺ ብር ራሱ ብትልኩላት በጣም ብዙ ነው። እና ምንድነው የታዘብኩት ነገር፣ አሁን ደግሞ አዲስ የመጣ ፋሽን አለ ቲክቶክ ማን ነው ዩቲዩብ ላይ ባልሽን እንፈትንልሽ፣ ወንድምሽን ማን ነው ሚስትህን እንፈትንልሽ፣ ይህን ያህል ትከፍያለሽ። እንግዲህ ባሌን ፈትንልኝ ብዬ ባሌን ለማስፈተን 50 ሺ ብር፣ 30 ሺ ብር፣ 20 ሺ ብር የምትከፍሩ ሴቶች ማለት ነው። እኔ አላቅም፣ ወንዶችም አላችሁ። እኔ እግዚአብሔር ለእኔ ካለው እኔ ሰራ አስፈተንኩት አይደለም። በነገራችን ላይ አንዳንድ ጊዜ የምትውሉበት ቦታ ይወስነዋል። እኔ ብዙ ጊዜ ከመጥፎ ጓደኞች ጋር ውያቃለሁ። እነሱ የሆነ ነገር የማይሆን ነገር ሲያደርጉ እንደዚህ አድርጊ ብለውኝ ያውቃሉ። ብዙ አንዳንድ ጊዜ ጓደኛ በጣም መጥፎ ነው። ጓደኛ እኔ እግዚአብሔር ይመስገን አሁን ላይ የጓደኛ ፍላጎቴ እየቀነሰ ሂዷል። በቃ ሰዎችን ያለማመን በቃ ሰዎች በቃ ሰው እያስጠላኝ ነው የመጣው የመጨረሻ ማለት ነው። ምክንያቱም እህት ካላችሁ እህታችሁ እንደ ጓደኛ እንደ እህትም እንደ እናትም መሆን ትችላለች። አረ እናትም ካላችሁ እሷ ጓደኛ መሆን ሁሉ ነገር መሆን ትችላለች። እናት ጓደኛ የገዛ ስጋችሁ ምንም ቢሆን አሳልፎ አይሰጥም። ግን እህትም ሆና አሳልፋ ምሰጣለች። እግዚአብሔር መርቆና ፈቅዶ እግዚአብሔር ሲወዳችሁ ነው። በቃ እግዚአብሔር ሲወዳችሁ ነው እንጂ ቤተሰብም ክፉ አለ። እያየን ነው እንግዲህ እህታቸውን እያወጡ እየጣሩ እሷ እንደዚህ ናት፣ እሷ እንደዚህ ናት፣ እህታቸው ከህይወቴ ትውጣ የሚሉ በጣም ብዙ እየሰማን ነው። እንግዲህ እየሰማን እያየን ነው። እና ግን እግዚአብሔር መርቆ ሁሉንም ነገር ሲሰጥ ብቻ ነው። እና ፕሊስ ሰው ባልን ለማስፈተን 50 ሺ ብር እንዲ ባይፈተን ስፒቀር ምን አገባኝ? ገባችሁ አይደለ? ሲጀመር አንዳንድ ጊዜ ራሱን የማያምን ሰው ሰው አያምንም። አንቺ ስደት ላይ ሁነሽ ቢያንስ ገንዘብ እየላክሽ ከሆነ ይሄን አድርግልኝ፣ ይሄን አድርግልኝ፣ ይሄን እንደዚህ አድርግልኝ ምናምን የምትይ ከሆነ ብለሽው ራሱ ማታምኝ ከሆነ አለመላክ በቃ። ምናልባት አግብተሹ ከሆነ በጋራ የሆነ የጋራ ንብረት ኑሯችሁ ከሆነ አንቺ ግን ያለሽበት ቦታ ላይ የሰራሹን ገንዘብ ባለመላክ ልክ ስትሄጂ ያለውን ነገር አይተሽ ከሱ ጋር ለውጥም ማለት የሆነ ነገር ካላየሽበት ምን ካላየሽበት ይደርሳል ገንዘቡ። ግዴታ ስላገባሹ ብቻ በየወሩ መላክ አይጠበቅብሽም። ብርጥ ሴት በጣም ብርጥ ሴት ብዙ ነገር ማድረግ ትችላለች። ለምሳሌ አንዳንዶቹ አሁን የሚከፈራቸው ደሞዝ ለምሳሌ 20 ሺ ብር ሆኖ ለእሱ ግን የምትለው 10 ሺ ብር ነው የሚከፈረው በወር ብላ አስሩን እየላከች አስሩን ማስቀመጥ ትችላለች። ማለት ይሄ ማለት ነገ ጧት ስትሄጂ ምን እንደሚፈጠር አታውቂም ማለት ነው። ሲሆን ባለመላክ እኔ እስካላገባሁት ድረስ ምናልባት ጓደኛዬ ከሆነ ቤተሰብ የሚያውቅ ከሆነ ብዬ የማስበው የሆነ በቃ ወደፊት አብረን የምንኖር አይነት ነገር ካለ በውስጣችን ሁለታችን የምንተማመን የምንዋደድ የምንፋቀር ከሆነ ያለን አማራጭ እኔ ማድረግ የምችለው ቢያንስ ሙሉ ለሙሉ ሳይሆን በቃ የሆነ የጋራ አካውንት ከፍታችሁ እኩል እሱ 5 ሺ ሲያስገባ አንቺም 5 ሺ፣ እሱ 3 ሺ ሲያስገባ አንቺም 3 ሺ እያስገባችሁ የምትቆጥቡበት ነገር ቢኖር ደስ ይላል። ከዛ ውጭ ግን ገና ለገና ሽማግሌ ልኳል፣ ቤተሰብ ተዋውቋል ብለሽ ያለሽን ነገር ሙሉ ለሙሉ አውጥተሽ መስጠት ማለት ይሄ ነገ ጧት በራስሽ ላይ ትልቅ ውሳኔ እንደወሰንሽ ነው የሚያሳየው። እና ይሄ ማለት ባልሽን ለመፈተን የምታደርጊው ነገር በጣም በጣም ስህተት ነው። እና እኔ ብዙ እያየው ነው። 50 ብሩን ከተቀበሩ በኋላ ዛሬ ነገ እያሉ ሰውየውን ላይ ፈትኑ ይችላሉ፣ ላይ ልኩልሽ ይችላሉ። እኔ እኮ ይሄ ማለት እኮ ገንዘብሽን ከፍለሽ በገዛ ፍቃድሽ ገንዘብሽን ልከሽ በገዛ ስልክሽ ፈትንልኝ ብለሽ ቪዲዮ ተልኮልሽ ያንን ቪዲዮ እያየሽ እንድትቃጣይ በቃ በራስሽ ላይ እሳት እንደማንደድ እኮ ነው። እኔ አንዳንድ ጊዜ የምወዳቸው ሰዎች
በቃ እኔ በነገች ላይ ስታማ ማለት ነው ወይም የሆነ ሰው ሲያማኝ ወይ የሆነ ነገር ስባል ባልሰማ ይሻለኛል፣ ባላይ ይሻለኛል። ካየው ከሰማው በጣም ነው የሚያመኝ። በጣም ብዙ ጊዜ እንቅልፌን አጣለሁኝ። እና ይሄ ማለት በስደት ላይ እንደገና ሁለተኛ እሳት መጨመር ማለት ነው። ባሌን ፈትንልኝና ቪዲዮ ላክልኝ ማለት 50 ሺህ ብር ከፍለሽ 50 ሺህ ብር 20 ሺህ ብር 40 ሺህ ብር አስባችሁታል? እኔ 50 ሺህ ብር ለእናቴ ብልክለት ማርያም ከአመት እስከ አመት አልጠይቀኝም ብር። አባቴ ብልክለት አይጠይቀኝም። ያንን ገንዘብ እንዴት አድርጌ እንደማመጡ አባቴ ያውቃል። ስለዚህ ለወንድ ብላችሁ ወንድን ለማስፈተን ብላችሁ ገንዘብ፣ አሁን እኮ ፋሽን የመጣው ይሄ ነው። በቃ በፊት ለወንድ ነበር የሚልኩት፣ አሁን ግን ባሌ ይፈትንልኝ፣ ፍቅረኛ ይፈትንልኝ፣ እንደዚህ አድርግልኝ። በዛ ላይ ደግሞ ኦንላይን ራሱ እቃ እየገዛችሁ ቤተሰቦችን ሰፕራይዝ አድርጉልኝ፣ እንደዚህ አድርጉልኝ የምትሉ 20 30 40 50 ሺህ ብር እያወጣችሁ፣ እነሱ የሚፈልጉት የእናንተን ሀገር መግባት ነው። እውነቱን ልንገራችሁ። ስለዚህ እባካችሁ እስከ መቼ ድረስ ግን ማርያምን፣ እኛ ስደተኞች እስከ መቼ ነው ለራሳችን የምናውቀው? እውነት እኔ በቃ እኔ ያየሁትን ነገር ጠቅላላ አድርጌ አምጥቼ ቪዲዮ መስራት ነው የሚቀለኝ። እና ፕሊስ በዚህ በሙቀት እየተቃጠርን ዊንተር ሲመጣ በቀዝቃዛ አየር እየተቃጠርን ብዙ ነገር እየሆነ እንደገና ደግሞ ቪዲዮ ቀርጻችሁ ላኩልኝ ተብሎ ያንን ቪዲዮ እያየሁኝ መቃጠር ኢትዮጵያ ራሱ መግባት ራሱ አትችሉም። በቃ እሱን እያሰባችሁ እና ይሄን ለማለት ነው ጋይስ። ቪዲዮን ከወደዳችሁ ላይክ አድርጉ፣ አዲስ ከሆናችሁ ሰብስክራይብ አድርጉኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። እባካችሁ እህቶቼ፣ እኔም ሴት ነኝ፣ ግን እኔ አላደርገውም። ባሌን ፈትንልኝ ብዬ 50 ሺህ ብር ከፍዬ ቪዲዮ ቀርጾ እንዲልክልኝ በፍጹም አላደርገውም። እንኳን እኔ የሚገርማችሁ ነገር ከዚህ በፊት እኔ የእህቶች ሰርግ ነበር እና ለእነሱ ካሜራማን እንደዚህ ቪዲዮ ምናምን እንዲቀረጽ ልጅ ኦንላይን አነጋገርኩ ማለት ነው። እና ምንድን ነው ስሙ ውጭ ነኝ ሰላልኩት ማለት ነው። ውጭ ነሽ ወይ ብሎኛል። አዎ አልኩት። እና ገጠር ውስጥ አሁን ዲኮር ምናምን የለም። ጀስት እኔ ቪዲዮውን ብቻ እነሱን ፎቶ እንዲያነሳልኝ እንዲቀርጽልኝ ነው። እኔ ለመሄድ አላሰብኩም ነበረ። ምን እንዳይ ታውቃላችሁ? 30 ሺህ ብር እንግዲህ ምንም የሚያዘጋጀው ነገር የለም። መቅረጥ ብቻ ነው እሱ ሂዶ እና እኔ ግን ከዛ በኋላ ከሄድኩኝ የራሴ የምፈልገውን ቪዲዮ እና የምፈልገውን ፎቶ ሰራ ማነሳቸው ተውኩት። በቃ ተወዋልኩት። ምክንያቱም አንደኛ እኔ የማልሄድ መስሎ ነበረ። ከሄድኩኝ ለምን 30 ሺህ ብር አወጣለሁ? አስቡት እንግዲህ ይሄን ያህል 30 ሺህ ብር ዲኮር እንኳን አዘጋጅተው አዲስ አበባ እንኳን በቀላሉ ትንሽ ሰሪሞሪ አድርገው ለማክበር 20 ሺህ ብር 25 ሺህ ብር ነው። ግን ውጭ ሰው ብትኖሩ ብቻ 30 ሺህ ብር 40 ሺህ ብር 50 ሺህ ብር ብሏችኋል። ለምን እዚህ ጋር እኛ ገንዘቡን ከዛፍ የምንሸመጥ ነው የሚመስላቸው።